ናት ናት ውብሸት ናት ውብሸት ዋው ደስ ይላል ጭራ ከዛ ማንየር ትክክለኛው ሳያጋ እጅ ጋር ነው ያሰንኩት ትክክለኛ ምርጬ ሄይ ማርያም አዎ በደንብ ምን ገዝተሻል? 25 ሳንቲም ተጠቀረም። አንድ ብር ላይ ስንት ነሽ አንቺ? ተላላ አይቀመጥም አታጠራቀሚው ማለት ነው። ምን አልኩሽበት? ጦር ማስቲካ ገዝ። ሰላም ተመልካቾቻችን እንደምን አላችሁልን? ሳምንታዊ የግራማይሊ ፕሮግራማችን እነሆ ተጀምሯል። እንግዲህ የበዓል ሰሞን ላይ ያለነው ዛሬም እንደተለመደው በግራማይሊያችን እንደዚህ እምር ድምቅ ብለን በበዓል እናንተ ጋር ተገኝተናል። አብረን የግራማይሊ ቆንጆ ቆይታ ነው የምናደርገው። ዛሬ ግራማይሊ በእንስቶች ተከቧል። ሊያውም ደግሞ በሀገራቸው ባህል በሀገራቸው አልባስ እምር ድምቅ ባሉ በሚያምሩ ቆንጆ ቆንጆ ሴቶች ነው የተሞላው። በጣም ደስ ብሎኛል። ሁላችንንም ደግሞ እንደዚህ በጣም ቆንጆ አድርጋ ያሳመረችን እሷ ናት እና እሷ ራሷን ታስተዋውቅ ብዬ ነው። እንጀምር ካንቺ እስቲ። ስሜ ዳግማዊት አበራ እባላለሁ። የባህልና አልባሳት እንዲሁም ጌጣጌጦችን በመስራት ታወቃለሁ። አዎ ዳጊ፣ እንግዲህ በተለያዩ ሶሻል ሚዲያ ላይም ብዙ ስራዎችን እየሰራሽ እናቅሻለን። ዛሬም ሁላችንንም እንደዚህ አድርገሽ ቆንጆ አድርገሽ አሳምረሽናል እና እንዴት ነው ምንድን ነው ሱቅ ሳየው በጣም ይሄ ባህላዊ ይዘቱን የጠበቀ ልብስ ነው ሁላችንም የለበስ ነው ዛሬ እና እንደዚህ አይነት ልብሶች ነው ያሉሽ ወይስ ምንድን ነው ሱቅ ላይ ያለው? አዎ ብዙዎቹ ቀሚስ የአያቶቻችን የእናቶቻችንን የተረሱ ቀሚሶች እያወጣን በዘመናዊ መልክ እንደዚህ አሳምረን እየሰራን ሌሎች አሁንም እንዲያምሩ ቆንጆ እንዲሆኑ እያቀረብን ነው። ስለዚህ የባህላዊ ልብሶች ነው ወይስ ዘመናዊ ልብስ አለ? ሽፎን አለ ምናምን? አሁን ላይ ብዙ ከባህል ጋር የተያያዙ የሚመጡ ልብሶች አሉ። እነዛንም እየሰራሽ ነው ወይስ በቃ ፎከስ አድርገሽ እነዚህ ልብሶች ላይ? አይ እነዚህም እንዳሉ ሆኖ ሽፎኖችን እንዲሁም መነን የሆኑ ቀሚሶችንም እንሰራለን። ሁሉንም አይነት የባህል አልባሳት እንሰራለን። እነዚህንም በደንብ እንሰራለን። በጣም አመሰግናለሁ ስለመጣሽ፣ ደስ ብሎኛል። እንቀጥል። ስሜ ናቱ ብሸት ይባላል። ኮንቴንት ማን? ናቱ ብሸት። ናት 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 ውብሸት ናት ውብሸት። ዋው ደስ ይላል። በጣም ነው ደስ የሚል የሆነ ደስ የሚል ትርጉም አለ ናቱ ብሸት። አዎ ኮንቴንት ክሬት ነው ማድረገው። ቲክቶከር ነኝ። ሶሻል ሚዲያ ላይ ባህላችንን ፕሮሞት በማድረግ ነው የሚታወቀው። ባህላችንን ፕሮሞት በማድረግ ሀበሻ ቀሚሶች፣ ሀበሻ ቀሚስ ያ የኛን ባህል ሀበሻ ቀሚስ በመልበስ ምናምን በቃ ፕሮሞት እናደርጋለን። ኦኬ፣ አጠቃላይ የኢትዮጵያን ባህል ፕሮሞት እያደረጋችሁ እየሰራችሁ ያላችሁ ቲክቶክ ላይ። አመሰግናለሁ። እሺ ናቲ፣ ወደ እናንተ እንምጣ። እንዴት ነው የምታየኝ? ምን ልትለው ወይ? ስሜ ጸህይወት ዮሐንስ ይባላል። እኔም ቲክቶከር ነኝ። ኮንቴንት ክሬት ነው የማደርገው። ባህላዊ ልብሶችንም ዘመናዊ ልብሶችንም ምንድን ነው እንደ ጌት ድረስድ ዊዝ ሚ አይነት ቪዲዮዎችን ነው የምሰራው እና ሊፕሲንክ ቪዲዮዎችንም በዛው እሰራለሁ። ስለዚህ አሁን ላይ ያለሽው ቲክቶክ ላይ ነው? ቲክቶክ ላይ ብቻ ሳይሆን ቲክቶክ እና ኢንስታግራም ላይ ሞር። ቲክቶክ ኢንስታግራም ላይ ሞር እየሰራሽ ነው ያለሽው። እንኳን ደህና መጣሽ ጸሐዬ። እሺ ስሜ ኤልሳቤት አረጋ እባላለሁ። የሚሰራው ፎቶግራፊ ላይ ነው። ፎቶግራፊ ላይ ምን? ፎቶ ካሜራ አለኝ የራሴ ፎቶ ቤት፣ እዛ የግል ቢዝነስ። ስለዚህ ፎቶ ቤት አለ፣ እዛ ፎቶ ቤት ውስጥ ነው የሰራሽ? ፎቶ ሜካፕ አንድ ላይ። እንደ ቡድን ደግሞ ዛሬ ስትመጡ ሁላችሁም በጋራ አንድ ላይ በመሆን ቲክቶክ ላይ የተለያዩ ስራዎችን እየሰራችሁ እንዳላችሁ እዚህ ጋራ የባህል ልብሱ አቅርቦት አለ። እናንተ ደግሞ በዛ አምራችሁ ብዙ ቪዲዮዎችን እየሰራችሁ ባህላችሁን እያስተዋወቃችሁ እንደሆነ ሰምቻለሁ። ስለመጣችሁ ዛሬ በጣም ደስ ብሎኛል። እንግዲህ የግራማይሊ ውድድራችን ዛሬ በእናንተ መካከል ነው የሚሆነው። እንደ ቡድን ሆናችሁ ብትመጡ ለቡድን ለሁለት ተከፍላችኋል። ውድድር ነው የሚሆነው። አሸናፊው ማን የሚለውን ተመልካቾቻችን መጨረሻ ላይ የምንለይ ነው የሚሆነው። የግራማይሊ ውድድራችን ማን ነው አሸናፊ? እነሱ ናቸው ብለሻል። እኛ እስቲ እንግዲህ በውድድር የምንለይ ነው የሚሆነው። ግራማይሊ እንደሚታወቀው የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። ከዛ ደግሞ የተለያዩ ውድድሮች አሉ። በእነዚያ ውድድሮች የምንለካ ነው የሚሆነው። ወደ መጀመሪያው ዙር ውድድራችን እንግባ። ዝግጁ? እሺ ዳጊ፣ ከእናንተ ነው የምንጀምረው። የመጀመሪያው ምስልን ከምስል መደመር በስክሪኑ ላይ ይመጣላችኋል። የመጀመሪያው ዙር ውድድራችንን ከእናንተ ነው የምንጀምረው። ዝግጁ ናችሁ?
ዝግጁ ነን ብለዋል። ይህ በስክሪኑ ላይ የሚመጣላችሁ ሁለት ምስል ሲደመር ምንድነው? ደድሎሎ ቃል አለ ይደርሳችሁ። አንይ ነው። ደድሎሎ ተራስቻለሁ። እሺ። በቃ ኮጆ እሱን ካወቅሽ መግጥም አንድ ላይ ጭራ ከዛስ ማንየር ምን ይላቀል ይፈራስ ምጣይ አይ ተሰጥራ ዳር ጀምራለች ዘጋ ጭራ ሮ ጭራሮ ያው ጭራሮ ደሎ ነበር እንደዚህ ሰማሽ በከበለታው ዋ በላች ጭራሮ ወደ ቀጣዩ እንሄዳለን ዝግጁ እናንተ ጋር ነው መጣ ኒው ለምሳሌ ነው ምንድነው በጣም ቀላል ነው። ምንድን ነው ይሄ? ላይክ በጣም ቀላል ነው። ዴንጀር ከዛ አጥ ከዛ ምን? አደገኛ አጥር ቀጣይ የሚሆነው ደግሞ ይሄ ሁለት ስል ድሪያ ጎለም ዳኪ ነው ትክክለኛው ሳይ ያጋጂ ገበሬ ያሰንኩት ትክክለኛ ምርጫ እሺ ያጥላለን ወደ እናንተ ጋር ነው የሚመጣው ይሄ ሁለት ምስል ነው ፋንታስቲክ ነው ተመልሷል እንቀጥላለን ጥያቄው ደግሞ እናንተ ነው ሪና ዳጊ ያሺ ብሩስ ካሁን አለ እንደተጠበቀ ነው እንግዲህ ዋካ ይሄን ከሳታችሁ ስጋቅብ ሄይ ማርያም እነሱ አረ እንዴት ነው ስትመጪ? አይ ያው ጭንቅላት ስጋቅብ በትክክል ተመልሷል። ስጋቅብ ማለት ነው። ስጋቅብ ብዙ ጊዜ ለስድብ ምናምን ነው የማውቀው። ቀጭን ሰው ለማለት ነው። ወደ እናንተ ጋር እንመጣለን። ይህ ሁለት ምስል ነው። ማንቸስተር ሲቲ ማለት እናንተ ሁለታችሁ ግን መልሶቹ በሚገባ ሁሉም ተመልሰዋል። ወደ ሁለተኛው ዙር ውድድራችን አሁን የምናልፈው ሁለተኛው ትንሽ እንቆቅልሽ እንደናችሁ እንቆቅልሽ የሚሆነው እስክሪኑ ላይ ሳንቲሞች ይቀርቡላችኋል። እነዛን ሳንቲሞች በመምረጥ እንቆቅልሽ እንጠያየቃለን። እንደደና ደና አገር ከተማ ምናምን ደግሞ አዘጋጁልኝ ለኔ የምትሰጡኝ። እሺ ስለዚህ እናስመርጥ። ስንት ሳንቲም ይከፈትልሻል? አምስት በአምስት ዘመን ነበርሽ? አዎ በደንብ። ምን ገዝተሻል? በአምስት ሳንቲም ጠጠር ከረሜላ እኔ ዳቦ ገዝተሻለሁ። እና ትንሽ ሊበልጥሻል ማለት ጠጠር ይወደድ ነው። 25 ሳንቲም ይከፈታል። እሺ እንቆቅልሽ ምን አቅልሽ? ጥቁር ላም ነጭ ሞስታ አስከትላ ሲኒና ጀበና አላልተቻላችሁም ዛሬ። ሲኒና ጀበና ነው በትክክል ተመልሷል። እሺ ስንት ይከፈት? አንድ ብር ላይ ስንት ነሽ አንቺ? እንጠላለሁ። አይቀመጥልኝ አታጠራቅሚውም አይደለ? እሺ አንድ ብር ይከፈት። እንቆቅልሽ ምን አቅል? በልቶ የሚነጣ
በልቶ በልቶ እሚነጣ እንጃ። እሺ በልቶ በልቶ እሚነጣ አልተመለሰም። አገርች ጎንደር ጎንደር አገርሽ ካገሪ የምንድነው ከተማሽ ከተማሽን ጎንደር ጎንደር ወለም ብለ ብዙ ጊዜ የሚሰጠኝ እንደውም ማየት ያለብኝ ነገር ትነግሪኛለሽ። ብዙ ጊዜ ጎንደር ትሰጡኝ ፋሲል ሄዳለሁ፣ ፋሲል ልሞበኛለሁ። ልብሱን በጣም ነው የምወደው የጎንደር ልብስና የጎንደር ልብስ ለብሼ እላለሁኝ። በተለይ ደግሞ ጥምቀት ብታደርጉልኝ እላለሁኝ። የሚሄድበትን ሰዓት እንዴት የሚያምር ድባብ እንዳለ አውቃለሁ፣ የሰውን ፍቅር አውቃለሁ። ከዛ ውጭ ግን ጎንደር ምን ባይ ጥሩ ነው? ምን ባረክ? ቀሚሳችንም ብትለብሽ ነጭ ነው። የትኛው ፈትናችን እንደዚህ ሆኖ እዚህ ጋር ሙሉ እንደዚህ ያለው ጃኖ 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 ነው። ጃኖ ሴት ይለብሳል? ኖ ኖ፣ አይ የወንዱን ነጩን ጎንደር። አይ ጃኖ ብዙ ጊዜ ወንዶች ነው የሚያደርጉት፣ የሴቶች ደግሞ እዚህ የሚወርደው ፋኖ ይባላል ማለት ነው። እዚህ ሶስት መስቀል ወራጅ ያለው እሱም በጣም ነው የምወደው። ጀምር በእውነት በጣም ነው የምወደው የጎንደር ልብስ። እኔ በጣም የምወደው በቃ ይሄ ባህላዊ ሲባል የምወደው ልብስ ነው። እና እሺ ካልሽ የጎንደር ልብስን ለብሼ እንደዚህ እምር ዝምጥ ብዬ በጎንደር ጎዳናዎች ላይ ተሽከርክሬ የጎንደር በአዝማሪ ቤት አይታማም እያንዳንዱን አዝማሪ ቤት ዞሬ ገብቼ አይቼ በባህሌ ተዝናንቼ የሰውን ፍቅር አግኝቼ መልሱ የሚሆነው በልቶ በልቶ የሚነጣ ወፍጮ ነው። እሺ ስንት ይከፈት? 50 ሳንቲም። አንቺስ በ50 ሳንቲም ዘመን ነበርሽ? ምን አረክሽበት? ጦር ማስቲካ ገ ጦር ማስቲካ ጦር ማስቲካ 50 ሳንቲም ነበራ እስከ ቅርብ ጊዜ አይደል? አሁን እኔ እንጃ ግን እስከ ቅርብ ጊዜ ትዝ ይለኛል። አዎ የሆነ ሰዓት ላይ 50 ሳንቲም ነበር። እሺ 50 ሳንቲም ይከፈት። እንቆቅልሽ ምን አቀልሽ? እናቲቱ ታያለች፣ ልጅየዋ ትባላለች። እኔ ማን ነኝ? አላጉ ሳታቂው አስቢ ትንሽ። እናቲቱ ታያለች፣ ልጅየዋ ትባላለች። እኔ ማን ነኝ? ምንም ማን ይጣልኝ? እሺ አገር ስጪ ወይም ከተማስ? አዲስ አበባ። አዲስ አበባ ኢትዮጵያ ዋና መዲና ናት። አዲስ አበባ ላይ ደግሞ ብዙ የሚጎበኙ ቦታዎች አሉ። የተለያዩ ፓርኮች፣ ተፈጥሯዊ ቅርሳዊ የሆኑ ቦታዎች አሉ። ስለዚህ አዲስ አበባ የት ልሂድ አሁን? ፒያሳ ላይ ተሳትፎ ሲያልቅ ይላሉ። አሁን ሌላ ቦታ አዲስ አበባ ሀገሩ ልቀይር። አዩን አዲስ አበባ ብዙ የሚታዩ ቦታዎች አሉ። አዲስ አበባ ሄጄ ምን አጥቼ ሁሉ በእጄ ሁሉ በደጄ። የአዲስ አበባ ልጅ ያራዳ ልጅ ነው። ከአዲስ አበባ ልጆች ጋራ ፈታ ብዬ ተዝናንቼ ብዙ የምንዝናናባቸው ቦታዎች አሉ። የተለያየ ፓርኮች በእነሱ ገብቼ ጎብኝቼ እንዲሁም ደግሞ የተለያየ ከሉሲ ጀምሮ ብዙ ቅርሶች የተቀመጡባቸው ቦታዎች አሉ። እነሱ ውስጥ ገብቼ አይቼ ሞሎች በጣም ብዙ አሉ። ብዙ ሾፕ አረጋለሁ አዲስ አበባ። ይህንን ሁሉ ነገር አድርጌ መልሱ የሚሆነው ጠመንጃ ነው። እናት ያለች ልጅየዋ ትባላለች። የመጨረሻ እንግዲህ የቀረው 1 ሳንቲም ነው። 1 ሳንቲም ይከፈትልሽ፣ ምርጫ የለሽ። እሺ እንቆቅልሽ ምን አቅል? ምን አቅል? ሰው ሳይቀምስ የምትቀምስ እኔ ማን ነኝ? ሰው ሳይቀምስ የምትቀምስ ማማሰያ ናት። ማማሰያ ሁለተኛው ዙር ውድድራችን እንዴት ነው? እንደዚህ አሪፍ ነው። እናንተ አካባቢ እንዴት ነበር? እንቆቅልሽ በብዛት ይባላል ስታድጉ እናንተ?
ያው ሁሉም ጋር ካለ እንደ ኢትዮጵያ እንትን ሁሉም ጋር ነገር ብዙ ጊዜ ክፍለ ሀገር ማለት ገጠሩ ክፍል በደንብ እንትን እኛም ጋር ይባላል። አዎ ህጻናት በተለይ በፊት ልጆች እያለን ቤተሰብ ይጠይቋቸዋል፣ ልጆች ይመልሳሉ፣ እርስ በርስ እንቆቅልሽ ትጠያየቂያለሽ ምናምን እና አሁን ዘመን ልጆች ግን ትንሽ እንቆቅልሽ የሚለው ነገር ራሱ እንቆቅልሽ ምንድን ነው ሊሉን ስለሚችሉ እኛም አለ ለማለት ያህል ነው። ሁለተኛው ዙር ውድድራችን ይህንን ይመስላል። በጣም ቆንጆ ቆይታ ነበር የነበረ። ቀጣይ ውድድራችን የሚሆነው ነቃ ነቃ በሉ። ቀጣይ ውድድራችን የሚሆነው እንግዲህ እዚህ ብትመለከቱት ስክሪን ላይ እንትን ይመጣላችኋል፣ የተለያዩ ፊደሎች ተበታትነው ይመጣሉ ዝብርቅርቅ ብለው። እነዛን ፊደሎች ገጣጥማችሁ አንድ ቃል በአስር ሰከንድ ውስጥ ጽፋችሁ ማሳየት ነው የሚሆነው። አስር ሰከንድ ያላችሁ ፈጥናችሁ ጽፋችሁ ለእኔ ግን ማሳየት አለባችሁ በዛ አስር ሰከንድ ውስጥ ማለት ነው። እንጀምራለን። ዝግጁ? ጀምሩ። አስር ሰከንድ ያላችሁ ቶሎ በሉ ጻፉና አሳዩ። ቃሉ የተዘበራረቀውን ከላይ ያለውም አንድ ላይ ይገባል? አይገባም። እነዚህ ብቻ ነው? እነዚህ ብቻ ፊደላት። አስር ሰከንድ ነው ያላችሁ፣ ቶሎ በሉ። ያልቅ ነው ሰከንዳችሁ። ሰዓት አልቋል። ኧረ ተው ያያችሁ እኮ ከእንትኑ ጋራ። እሺ ምላሹ የሚሆነው ምን እንደሆነ ስክሪን ላይ እንመለከታለን። ሰማይ ጠቀስ ነው የሚሆነው። ዝግጁ እናንተ ዝግጁ? እሺ እናን ነበር መጀመሪያ ጀምርኩ። ቶሎ በሉ ሰዓት አልቋል። እሺ ምላሹን እንመለከታለን። እስራኤላውያንስ ነው የሚሆነው። እስራኤላውያን እስራኤላውያን ነው የሚሆነው። እናንተ ዝግጁ ተዘጋጁ። አስር ሰከንድ ጀምሩ። ቶሎ ጻፉ፣ አሳዩ። በየተራው ተመስገን። ምንድን ነው ተመስገን? ተመስገን። እስኪ እንመልከተው መልሱ። ተመስገን ቶሎ መፍጠንና በጣም ይጠይቃል። የመጨረሻው ጥያቄ ወደ እናንተ ነው የሚመጣው። ተዘጋጁ፣ ቀጥሉ። ሰዓት አልቋል። ስለዚህ የዝብርቅርቅ ጥያቄያችን ተመልካቾች በሁለቱም ቡድን ምንም አልተመለሰም እንደምትመለከቱት። እስኪ እንዴት ለመሰባሰብ እና ቲክቶክ ለመጀመር በቃችሁ፣ እንዴት አንድ ላይ ለመሆን ቻላችሁ የሚለው የተወሰነ ነገር እናውራ። ከኔ መጀመሪያ ያው ቲክቶክ ላይ ብዙ ነገር ነው የሚሰራው። ከዛ መሀል አንዱ ራስሽን ፕሬዘንት ማድረግ ነው እና ወደዚህ ስራ ደግሞ የገባሁት ያው በዳጊ ነው። የኔ ሙያ አለ። ከዛን ሁለታችን ያው ፕሮሞት መደራረግ ፈለግን እና አወራንበት። የመጀመሪያ ሰራ ከዛን አሪፍ ነገር ሆነልን። ከዛን በዛው እያለን እየቀጠልን ዛሬ እዚህ ጋር ልደርሱ ቻላችሁ። አንቺና ዳጊሽ እንደዛ ተገናኝታችሁ ስራውን ጀመራችሁ? እነሱ አንድ ላይ እንዴት ሆነ ዳጊ? ያው እንዳልኩሽ የባህል አልባሳት ነው ፕሮሞት የማደርገው። እነሱም ደግሞ ቲክቶካቸው ላይ ፖስት የሚያደርጉት ነገር ከኔ ስራና ሀሳብ ጋር መሄድ ስለሆነ ሁሉም ሀሳብ አቀረብኩላቸው። ብዙ ጊዜ ልብሶችን ፕሮሞት እናደርጋለን፣ አንድ ላይ ለብሰን ባህላችን በምንፈልገው መንገድ እናስተዋውቃለን። ለዛ ጓደኝነትም ነረ፣ እንዲሁም ስራችንም ደግሞ አንድ ላይ እንሰራለን ማለት ነው። ሁላችሁም ያው አንድ አይነት ነገርን ይዛችሁ ትመጣላችሁ፣ ትሰራላችሁ። የአንድ አካባቢ ልጆች ናችሁ እንዴ ናችሁ ወይስ? አዎ ሞስትሊ ነን። አንድ አካባቢ ላይ ነው የምትሆኑት? እኔ ባህር ዳር ልጅ ነኝ። እነሱ ደግሞ እኔ ጎንደር ልጅ ነኝ። አዲስ አበባ። እኔ አዳማ። አዳማ። ስለዚህ ከተለያየ አካባቢ ነው እንደውም በደንብ ተጣምራችሁ
አንድ ይሆናችሁ። ስለዚህ በጣም ነው ደስ የሚለው ለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ስለዚህ እናንተም በስተመጨረሻ የምትሉት ነገር የምታስተላልፉት መልእክት መናገር የምትፈልጉት ነገር ካለ እስኪ ድሉን ልስጣችሁ። ያው ዳጊው ምስጋና ግድ ስለሆነ ማለት ነው። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰ። እናም ለሀገራችን ሰላም ያምጣልን መናገር አሜን። ሰላም ያምጣልን ለሁላችን። ሁላችንም የምንፈልገው በሰላም በፍቅር ሁላችንም አንድ ላይ ሆነን የምናከብርባትን ሀገር ነው። እና እንግዲህ ከፈጣሪ ነው የሚጠየቀው። ፈጣሪ ሀገራችንን ሰላም ያደርግልን። እናንተ ጋስ ምን አለ? ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሰን። ሁላችንም በያለንበት በሰላም የምናሳልፈው በዓል ይሁንልን። ሰላም ያምጣልን። በቃ ተመሳሳይ ነገር የሚሆነው። እኔም እንግዲህ እናንተን እንኳን ለበዓሉ በሰላም አደረሳችሁ ለማለት ፈልጋለሁ። ዳጊ እንደዚህ ያሳምራናለች፣ በጣም ቆንጆ አድርጋናለች። ይህንን ልብስ ማዘዝ የሚፈልጉ ሰዎች፣ በዓላቸውን እንደዚህ ምር ድምቅ ማለት የሚፈልጉ ሰዎች የት ነው የምትገኘው? አድራሻችን 22 ወርቁ ህንፃ ጎን ሁለተኛ ላይ እንገኛለን። ሶሻል ሚዲያ ቲክቶክ አካውንት አለን፣ ኢንስታግራም፣ በሁሉም እየገቡ ማግኘት ይችላሉ። ዳጊ ጥበብ የሚል አካውንት አለ፣ ወይም ዳጊ አበራ ማግኘት ይችላሉ። ስልክ እዛው አለ። ቆንጆ አድርገን አድርሰን እንሰራለን። በጣም አመሰግናለሁ። እንግዲህ ቆንጆ ቆንጆ ልብስ ነው እንግዲህ የምትሰራው። ያው ሁላችንም አይተናል። ለእኔም በዓል ብለሽ አክብረሽ ይዘሽልኝ ስለመጣሽ እዚህ ስለተገኛችሁ ሁላችሁም በጣም ከልቤ አመሰግናችኋለሁ። ተመልካቾቻችን እንግዲህ የዚህ ሳምንት የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። ሳምንታችሁ የሰላም የፍቅር ይሁንላችሁ። መልካም ሳምንት።